አንዳንድ ነገሮች ስለ 22ቱ የኢትዮጵያ ድሮኖች። ኢትዮጵያ የታጠቀቻቸው አደገኛዎቹ ድሮኖች። ከሰሞኑ እየወጡ ያሉ ዘገባዎች የኢትዮጵያ መንግስት ከአሸባሪው ህወሓት ጋር ከዓመት በላይ የዘለቀውን ጦርነት በበላይነት ለመቋጨት 22 የሚሆኑ ድሮኖችን እንዳሰለፈ ማረጋገጫ አለን ማለት ጀምረዋል። በተለይ እግረኞች ውጊያ ለማድረግ የማይችሉባቸው አለያም ከባድ ናቸው ተብለው የተለዩ ቦታዎች ላይ ድል ያስመዘገበው እነዚህን ድሮኖች በመጠቀም ነው የሚል መላምት አስቀምጠዋል። እስኪ ጥቂቶቹን መላምቶች እንመልከት። www.pax4peace የተባለው ድረ ገጽ የኤርባስ አዲሱ ባለከፍተኛ ጥራት ሳተላይት በኢትዮጵያ ውስጥ የቻይኖቹ ዊንግሎንግ 2 የተባለው ድሮን በአዲስ አበባ በስተደቡብ በሚገኘው ሐረር ሜዳ በሚባለው ወታደራዊ አውሮፕላን ማረፊያ ላይ እንደሚገኝ ማረጋገጫ አለኝ ብሏል። አልጀዚራ በበኩሉ ባይራክታር ቲቪ2 የተባለው የቱርኮቹን የውጊያ ድሮን የኢትዮጵያ መንግስት በአሸባሪው ህወሓት ላይ ነጥብ ለማስቆጠር እንደዋለው የዘገበ ሲሆን bellingcat.com የተባለው ድረ ገጽ በበኩሉ ማዕከላዊ መንግስት ጦርነቱን ለማሸነፍ ድሮኖችን መጠቀሙን ለማመላከት ሰፊ ዘገባ ሰርቷል። euroasiantimes.com በድረ ገጹ ላይ እንዳሰፈረው ደግሞ የኢትዮጵያ መንግስት የተጠቀማቸው የድሮን አይነቶች ሁለት ብቻ ሳይሆኑ 3 ናቸው የሚል ዘገባ ሰርቷል። ከቱርክና ከቻይና በተጨማሪ ሞሃጃር 6 የሚባል የድሮን አይነትም ከኢራን መጥቷል ባይ ነው። የሆነው ሆኖ ስለ ድሮኖቹ ምን እናውቃለን? እስኪ ቱርክ ሰራሹ ባይራክታር ቲቪ2 ድሮን አንዳንድ ነገር ላቀብላችሁ። የቱርክ ሰራሹ ባይራክታር ቲቪ2 ድሮን እስከ 40,000 ጫማ አለያም 12,200 ሜትር ከፍታ ድረስ በመብረር ኢላማዎችን በቅጽበት ወደ አመድነት በመቀየር ስለሚችሉት እጅግ ውስብስብና የዘመናችን እጅግ ረቂቅ ቱርክ ሰራሽ ሰው አልባ የጦር አውሮፕላኖች ድሮኖች ከማውራታችን በፊት ጥቂት ስለ ቱርክ እንዴት ወደ ሰው አልባ አውሮፕላን እንዴት ድሮን ወደ ማምረት እንደገባች አንዳንድ ታሪኮችን እንመልከት። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ አካባቢ ቱርክ ለራስ ገዝ አስተዳደር ወይም ለነጻነት ከሚታገሉ የኩርድ አማጺዎች በቱርክ በኢራቅና በሶሪያ ክፍሎች ውስጥ የሚያደርጉት ጦርነት ላይ ቱርክ በድሮን ጉዳይ የእስራኤል ጥገኛ ነበረች። ኋላ ደግሞ አገሪቱ የራሷን አገር በቀል ድሮን ዲዛይን ማድረግ ከጊዜ ወደ ጊዜ ማሻሻልና ኋላም የመጀመሪያውን ድሮን ለማምረት አቅጣጫ ስታስቀምጥ አንካ ቴክኖሎጂካል ፕሮግራምን ወደ ስራ አስገባች። በርግጥ የመጀመሪያው ቱርክ ሰራሽ ድሮን ከስያሜው ጀምሮ የውጭ አገራትን ዕቃዎች ነበር የተጠቀመው። ለምሳሌ ስያሜውን አንካ የፐርሺያዎች ቃል ነው። ሞተሩ፣ የመነሻና የማረፊያ ሲስተሙ፣ ለማረፍ የሚያገለግሉት ጥርሶች፣ የበረራ ኮምፒውተር፣ ሬዲዮና ማነፍነፊያና ኢላማን ታርጌት ማድረጊያ ፓዱ ሁሉ ሳይቀር ሁሉም ከውጭ አገር የተገኙ ነበር። ታዲያ ምንም እንኳን ቱርክ የመጀመሪያውን ድሮን ለበረራ ያዘጋጀች ቢሆንም በርካታ የመከስከስ አደጋዎችን ማስተናገዷ አልቀረም። የኋላ ኋላ ግን ቱርክ ለአስር ዓመታት በዘለቀ ጠንካራ ሥራና እየተሻሻለ በሚሄድ የኢኮኖሚ እድገት የዓለማችን ዝነኛና ምርጥ ድሮኖች አምራችና ወደ ውጭ አገራትን በመላኳ ስሟ ተጠቃሽ መሆን ቻለች። ታዲያ ለዚህ ስኬት ያበቃት የዝነኛው ባይራክታር ቲቪ2 የታጠቀ ድሮን አምራቾች የካሌና ባይካር ጥምረት የወለደው ጠንካራ የግል ድርጅት መሆኑን ልብ ይሏል። በተጨማሪም አሁን ቱርክ በዓለም አቀፍ ደረጃ የታጠቁ ስም አልባ በራሪ አካላት በማምረት ተጽዕኖ ፈጣሪ የሆነች መጥታለች። ለምሳሌ እስራኤልና ዩናይትድ ኪንግደም ካሏቸው 10 ሪፐር ድሮኖች የበለጠ አቅም ያላቸው 140 የውጊያ ስም አልባ የአየር ላይ ተሽከርካሪዎች አሏት። የቱርክ እነዚህ ስም አልባ አውሮፕላኖች ማለትም ድሮኖች ፖላንድ፣ ዩክሬን፣ ኳታር፣ ቱኒዚያን ጨምሮ ለተለያዩ አገራት ገበያ እየቀረቡ ሲሆን በተለይ ባይራክታር ቲቪ2 የውጊያ ድሮን አዘርባጃን፣
ሊቢያ፣ ሲሪያ እንዲሁም በኩርድ አማጺዎች ተቃራኒ ተሰልፎ አስገራሚ አገልግሎትን አበርክቷል። በርካታ የሲሪያ ታንኮችን ብትንትናቸውን አውጥቷል። የኩርድ አማጺዎችን አሳፍሯል። በሊቢያ ጥቃቶች ከመፈጸማቸው በፊት በቁጥጥር ስር ማዋል ችሏል። ሌላም የቱርክ የመከላከያ አምራቹ አኪንቺ የተባለ እጅግ በጣም ውስብስብና ረቂቅ የሆኑትን እስከ 40,000 ጫማ አሊያም 12,200 ሜትር ከፍታ ድረስ በመብረር ኢላማቸውን በቅጽበት ወደ አመድነት በመቀየርና ክሩዝ ሚሳኤሎችን እንዲሁም ከሰማይ ላይ ወደ ምድር መተኮስ የሚችሉ መሳሪያዎችን እንደተሸከሙ ለድፍን 24 ሰዓታት ያለምንም እንከን በሰማይ ላይ መቆየት የሚችሉ ድሮኖች በማምረት ላይ ይገኛል። ቱርክ የወዳጇን የአዘርባጃንን ጠላት የአርሜኒያን ኃይሎች ኢላማ በማድረግ በፈጸሙት ጀብዱ ድሮኖች ዝናቸውን በይበልጥ አግኝተዋል። ታዲያ ተንታኞች እንደሚሉት ከሆነ ግን የቱርክ ሰው አልባ አውሮፕላኖች የኢንዱስትሪ መስፋፋት በበረራ አካላት የሚደረግን መጨመር ያስከትላል ብለው ያስባሉ። ለዚህ እንደ ማስረጃ የሚያቀርቡት ምድር ላይ በሚደረጉ ውጊያዎች ላይ ድሮኖች የሚያስከትሉት አደጋ ወይም የፖለቲካ መዘዝ አነስ ያለ በመሆኑ መንግስታት ይህን ቴክኖሎጂ ለመጠቀም ሲያቅማሙ አይታዩም ይላሉ። ኢራን ከግዙፎቹ መመኪያዎቿ መካከል ከ300 ኪሎ ሜትር እስከ 2000 ኪሎ ሜትር ድረስ በመወንጨፍ ኢላማቸውን ወደ አመድነት የሚቀይሩ በመካከለኛው ምስራቅ ትልቅ የተባሉ ባለስቲክ ሚሳኤሎችን በእጇ አስገብታለች። እንደ አውሮፓውያን አቆጣጠር ከ2010 ጀምሮ ደግሞ ሰው አልባ የጦር አውሮፕላኖች ማለትም ድሮኖችን በገፍ ወደ ማምረት ገብታለች። መጽሐፍን በሽፋኑ አይቶ መገመት እንደማይቻለው ሁሉ የኢራን ድሮኖችን እንዲሁ ተመልክቶ ቁመናቸውን በማስተዋል ብቻ ቀላል ግምት መስጠት ማምሻውን ከፍ ያለ ዋጋ ያስከፍላል። እነርሱ ሞሃጃር 6 ብለው የሚጠሩት ድሮን አላቸው። እጅግ ዘመናዊና ገዳይ ድሮን ነው። ከቤት አፍራሾች ድሮኖች መካከል አንዱ። ታዲያ ክንፉ ወደ 10 ሜትር ገደማ ነው። እርዝመቱ ደግሞ 5.67 ሜትር ይደርሳል። ይህ ሽንጣም ድሮን የክትትል የማጣራትና የውጊያ ተልእኮዎችን የማከናወን አቅም ያለው ሲሆን በግራና በቀኝ በታጠቃቸው ቃኢም የተሰኙ ጋይድድ ሚሳኤሎች አማካኝነት ኢላማውን በከፍተኛ ብቃትና ጥራት በሰከንዶች ውስጥ ወደ ፍርስራሽነት መቀየር ሁሉ ይችላል። ውድ የኢትዮ አማሪክ ቲክቶክ ዩቲዩብ ቻናል ቤተሰቦቼ፣ ድሮኑ በሚገርም ሁኔታ አንድ ጊዜ በሞላው ነዳጅ 965.6 ኪሎ ሜትሮችን የመብረር ብቃትም ሲኖረው እስከ 15,000 ጫማ ከፍታ ላይ የመውጣት አቅምንም ተላብሷል። ምስጋና ለቆድ አቪዬሽን ይሁንና በሰዓት 200 ኪሎ ሜትር ሲከንፍ 12 ሰዓታትን በተልእኮ ውስጥ የመቆየት አስገራሚ ብቃት አለው። ታዲያ እስራኤል በበኩሏ ይህ ድሮን ኢራን ከዶናልድ ትራምፕ ጋር እሰጥ አገባ ውስጥ የገባች ሰሞን አቅሟን ለማሳየት በማሰብ ወደ ስራ አስገብቸዋለሁ ብትልም ዳሩ ለጎረቤት ሲነገር ለኔም ብለ ስማ ነውና በብሔራዊ ደህንነቴ ላይ ከፍተኛ ስጋት ደቅኖብኛል ብትልም ኢራን ከጉዞዬ የሚገታኝ የለም በማለት በአቋሟ እንደጸናች አለች። ዊንግ ሎንግ 2 ክንፉ 20.5 ሜትር ይረዝማል። ቁመቱ 5.1 ሜትር ሲሆን 11 ሜትር ርዝመት አለው። 11,000 ኪሎ ግራም የሚመዝን ነገር ተሸክሞ የመክነፍ ብቃትም ተላብሷል። ቻይኖቹ ዊንግ ሎንግ 2 ብለው ይጠሩታል። በአየር ኃይላቸው አሰላለፍ ውስጥ ያካተቱት አገራት ደግሞ ጨዋታ ቀያሪው እያሉ ያሞካሹታል። በነገራችን ላይ ቻይኖቹ ይህን ዊንግ ሎንግ 2 የተሰኘ ድሮን ከመስራታቸው በፊት እንደ አውሮፓውያን አቆጣጠር በ2015 ዊንግ ሎንግ 1 የሚባል ሌላ ድሮን ሰርተው ነበር። በኋላ ግን ድሮኑን በማሻሻል ይህን አዲሱን ድሮን ይዘው ብቅ አሉ። ድሮኑ የሚፈጽመው ጥቃት አውዳሚና ከኢላማው ዝንፍ የማይል ነውም ይባልለታል። ለዚህም እንዲረዳው FT-10, FT-9, FT-7, GB-7, GB-4 የተባሉ
ቦምቦችን የታጠቀ ሲሆን ምናልባትም ከበድ ያለ ጥቃት የመፈጸም ተልእኮ ውስጥ እንዲገባ ከታዘዘ ደግሞ ይህ በሰዓት 370 ኪሎ ሜትር የሚከንፈው የቻይኖቹ ድሮን እስከ 480 ኪሎ ግራም የሚመዝኑ BRM-1 AKD-10 BA-7 የተባሉ ሚሳኤሎችን መታጠቅ ሁሉ ይችላል። በርግጥ ይላሉ ቻይኖቹ፣ በርግጥ ድሮኑ ለውጊያ አገልግሎት ብቻ እንዲውል አድርገን አልሰራነውም። ይልቁንስ የአደጋ ግምገማ፣ የሜትሮሎጂ ስራዎችና የአካባቢ ጥበቃን ጨምሮ ሌሎች የማህበራዊ ተልእኮዎችን የመፈጸም ብቃት ሁሉ እንዲላበስ አድርገናል ይላሉ። ለዚህ ደግሞ ድሮናችንን የተጠቀሙት ሰርቢያ፣ ሞሮኮ፣ ሳውዲ አረቢያ፣ ፓኪስታን፣ ሊቢያ፣ ናይጄሪያ፣ ግብጽና የተባበሩት አረብ ኤሚሬቶች ምስክር ናቸው ብለው ይጠራሉ። አበቃን። የመረጃ ምንጫችን nationalinterest.org፣ enwikipedia.org፣ thedefensepost.com፣ armedforce.eu፣ aljazeera.com፣ bellingcat.com፣ euroasiantimes.com፣ airforcetechnology.com ናቸው። በመረጃው ብዙ እንዳተረፋችሁ ተስፋ አደርጋለሁ። በቀጣይ በአዲስ ፕሮግራም እስከምንገናኝ ድረስ YouTube ቻናሌን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ደግሞ ሐሳብና አስተያየቶቻችሁን በመጻፍ እንድታበረታቱን እንጠይቃለን። በቀጣይ በአዲስ ፕሮግራም እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው ቻው።